በጉቾ ይሸጣል በዚህ ነው 150 አይቀንስም ግን ከዛ አይቀንስም ሁሉም ቦታ ነው 150 ጠይቅ ያር መዝሮሽ ከለው ታሶም አና ታሳ ድሮ ታሳ ነው ደሞ ታሳ እ አና ታሳ ጀምር ግምቱን ነው ነው ታሳ ስንት ነው ያባት እነሱ ለመታየስ እሺ እስኪ አውጣት እሺ ጠንካራው ነው ኦኬ ታጽፎበት አለላው ላይ 220 አዎ እስኪ አዎ ያሪፍ ነው ማለት ነው እሺ ይሄኛው አስተልቁ ይሄ እነሱ ግን መጨረሻ ነገር የለውም መጨረሻ ታውቅ እንደምሽጋር ማርጌቷን ኦኬ 650 ነው ያልከው 600 600 ብር እሺ እስኪ ማን ነው እዚህ ስንት ናት ኪሎ እቺ ነጭ ይሄ ነጭ እ 250 450 ግን ትንሽ ናት እሺ ይሄኛውስ ቀዩ 300 ብር ያው የፈረንጆቹስ የፈረንጆስ እቺ እ 550 መጨረሻ የለውም ስንት ነው እንቁላልሽ ያበሻ ነው አይቀንስም ከቀነሰ ልውሰድ ይሄ ግን 8 ብር ተወደደ ቀንሽና ልውሰደው እ የሁላችሁም 8 ነው እነዚህ 6 ስንት ነው 8 ነው አይቀንስም ስለአሁን ጾም ነው የሚበላ ሰው ስለሌለ ቀንስ እ 8 ብር በጣም ትንንሾችም ስለሆኑ ማለት ነው እ 7 ብር እሺ ከዞር ዶልኝ ስንት ናቸው እነዚህ ፈረንጅ ዶሮ አሁን የኛውን ፈርጅ ቷላ ተሽጦ ነው ገዝቶት ነው እሱ ይብላው እሱ ቆይሽ ማማ ይሰማል እንዴ ይብላው ስል እንትን እንዳይለው 550 ናቸው ነው 550 ናቸው ሁሉም እኔ አምራሉ በእናት 550 550 እነዚህ ዶሮዎች እስኪ እዚህ ጋሽ እንትንሽ ልልሽ እንቁላል ስንት ነው ሁሉም ነው የተገዛው እ እስኪ ይፈረንጅ ነው አበሻ ስንት ነው እ በጣም ትንሽ እኮ ናቸው የወፍ ነው የሚያክሉት ቀንስ
ምን ባዘረም የአራተኛ ድሮ ነው እሺ ስማ ሌላ ትክስም ይሰራ ፈረንጅ ካገኘው ለፈንኩ በጀመረ እኔ ምን እንጂ ነጋዴው ልግዛ እንቁላል ትልልቁን መርጣ ከሸጥክልኝ ጅምላውንም ታስረክቡት ስምንት ብር ውድ ነው እስኪ ማሜ አንቺ እንቁላል ይህም ያበሻ ነው ያው ያበሻ እንቁላል ማማ አዎ ያበሻ ነው ስምንት ብር ይሄም ስምንት ብር ነው እንግዲህ የስንት ነው እናተ ማማ ይለምድ ነው ቁሽሻለው ሁሉ ጋር ምን ጋር ያመጣውት ይሄ ተርቷል ሲጀምንትን ብሏል እና ስንት ብር ነው አሁን ይሄ 18 አይወርድ 10 ወራን ቢየቆይ አረ 10 ብር ማንንም አይገዛም እኮ አሁን እንትን ብሏል ቁላሉ ደግሞ ከፍ ከፍ ያለ እሺ 7 አርጉት ሁሉንም ነው ሰድለውት እንቁላል ይዛል እና ይሞትን በማዳበሪያ ይዘ እንቁላል ይዘሻል ስንት ነው እናቴ አረ እንደውም የሚገዛቸው የለም ማቀንሽ የኛው ምን ዘር ነው አይደርቅ አይደለም እሺ ስንት ነው እንትታ አንተ ምንም አልሆነችም ስንት ነው ሄዶሮ አራው አው እነተን ነው ስንት ነው እሺ አምስት ነው ያረከ ስንት ነው መጨረሻው 5 አራት 50 እኔ ሀም ጥላች ሀቆረው ካነኩ እንዳይነካ አ ደግ በነኩ እየቀላቀሉ አይ ስንት ነው ነው ደግቦ እስኪ ቆንጆ አርገሽ ግን አሁን 10 ብር ወስጃለሁ አሁን ደግሞ አሪፍ አርገሽ ስጭ ይሄ በጣም ትንሽ ነው ደግሞ ከቀደሙ ትንሽ አርገበት የእውነት መልሶ አለከ በጣም ትንሽ ነው ይሄኮ እስማ እንግዲህ ፌስታሉ ነው እሺ 20 ብር ማለት ነው አሚታይ እንዴት ነሽ ስንት ነው ቲማቲሙ ያኛው 7 ብር ይሄኛው ስንት እስኪ ባለ 5 ምረጭልኝሽ 5 ብር ቀነሰ ማለት ነው በተወሰነ እሺ አምጫቸው ወደዚህ እሺ ቆይ ለወጥም ስለምፈልግ ቆይ ራስ የልምረት ታይቆጭ ባንቺ ለስልስ ምናምን ስለምፈልግ ግን 5 ብር ግን ለነገሩ ባለፈው 10 ብር ታብሏላ አሁን እሺ ባለፈው እንደዛ ነበር አምጭ እስከምጭ ምን በቃኛል አሁን እነዚህ እንት እነዚህን ክፈችን ክፈችልኝ እነዚህ እና እየቆጠርኩ ነው ላስገባ አንድ ሁለት ሶስት አራት አምስት 10 ማለት ነው 5 ብር 10 እሺ 10 ፍሬ አይደለ 12 እስኪ ጥሬ ልፈል 12 14 15 15ቱ 15 ጊዜ 5 75 ብር ማንጎ ሳሁን የስንት ስንት ሆኖ ነው የ10 ብር መልኩ ራሱ ያስፈራል እስ የሚገዛው ሰው አለ ግን አዎ ላይንም ደስ አይል
ቲማቲም ተመስገን ነው ባለፈው 10 10 እየተባለ ዛሬ ደግሞ እንደው በጣም ሽንኩርት 150 ብር መግባቱ ተገርሜ አሁን 50 ብር ጨመሩ 160 ነጋዴዎች ናቸው አነሱማ ስንት ስንት ነው አንድ ፍሬ አራት አራት ብር ነው አንዷ ሶስት ሶስት ብር አይሆንም የገበሬው ነው ይጠማል ማለት ነው ሶስት ሶስት አድርጊልኝ እሺ አዎ አዎ ነኝ እሱም አላወቃችሁ አዎ ሲከጣፈጠ እንዲሁ ስለምበላ በቃ እነዚህ ስንት ስንት ናቸው ስምንት ብር 16 20 ብር ማለት ነው ማለት ሂሳቡ የሚሆነው ይሄ 25 ያንተ ደግሞ ይባሳል ይባሳል አረ ተወዷል ባይበላ ይሻላል አረ ለምን በልተው ያምሩ አያሳምርም እኮ ወርቅ ነው ቅቤ አይደለም አያሳምርም 15 15 ወይኔ 20 15 ያኛው ሁሉ ሰለ ደንበኛ ስንት ስንት ነው ያንቺ አንቺማ እያስቀየምሽ ነው ሲጀምር ያው እያየው ቀንሽ እና ልውሰድ በጣም ለደንበኛ እኮ መቀነስ አለብን የትኛው የበቀደሙ ነው ለምን እሺ ደህና ደህና አስችለኔ ዛሬ ፈዘሻል በጣም ራሱ በፊት እኮ ሳይንኮሽ እንዳይነካ ሳይኮሽ ከተነካ ከባድ ነው ይህ ግን አፕሉ ነው አይደልማ እሺ እስኬችን ስጭ ስንት ነው ፓፓ ስንት ናት ይቺ ቀንሽ ይችስ አንድ ቀንሽ ልኝና ለሰድ ይሄ ግን ውድ ነው በጣም አስወደርሽብኝ ይችስ ይችስ እሺ ይችስ 120 አረ እያስወደርሽ ነው ግን ውድ ነው በጣም ማረም መቶ ምናምን ውድ ናት እቺ ቢያንስ እቺን 20 ብር ሽጭልኝ እሺ በቃ ልጎዳ ወይዬ ልውሰድና 30 ብር ግን አስወድደሽብኛል የት ሀገር ብርቱካን ነው የመርሳ ነው የት ነው ስትማል ግን ቀምሰሽዋል አረ ገዝተሽ ነው ቆርጠሽ ነው ከራስሽ የሚኮማጠጥ እንዳይሆን ብዬ ነው አንዳንዱ በጣም ነው የሚኮማጠጠው ስለዚህ አንድ እንዴት ነው እና ይለትማ እስኪ አንድ ልውሰድና ልሞክር ምክንያቱም አይታወቅም
اسكي 10 ብር አምጪ ግን ተልልቁ ለሰንግ ነው ማረገው የት ነው የቀጭናማ ነው ወይስ ደህና ደህና ነው እሺ ለሰንግ ማረገው እስኪ ስንት ብር ሆነ ቆይ ሁለት ሶስት እቺን ቀይራት ደህና ነገር አርግልኝ ምክንያቱም አንድ አንድ ብር ከገዛው ደህና ነገር ስጭ አ ሌላውን በጅምላ ተሸጫዋልሽ ቀይሪልኝ እነሱ ስንግ ታቂያለሽ እንደዛ ስለምሰራ ተለቅ ያለ ነው ፈልጉ ቲማቲም ሳንዱ ስንት ሆነ አሁን ስንት አንድ አንድ ብር ከአንድ ሁለት 3 4 5 6 7 8 9 10 11 12 13 14 15 እሺ እቺን ታያት አዎ አይ ማለቀቀ ነውሽ ስንት ነው ማማ ይሄ 5 5 የሚጣፍጠውን እንደው ማን ነው የሚያቀው እንጃ 5 ብር በላይ ተሸጠው ማለት ነው 47 ነው ያለው ያሲኖት የልጅ ወዲያ ያለው ይሄ ያን ሰንሰ ጀነኛ ስለቀመስ ነው ብለን ነው እኔ ሙዙ ተጎድቷል ሽጥ እንትን በሉ ቀንሱት ሙዙን አሁን እንዳለ ተበላሽቷል እኮ ወይ አረ ማማ ወይ ልጠብቅ ነው እስከመለኝ እና ሊድ ይሄና ከአምስት ብር እ እሺ ሙዙን ቀንሽ እሺ አሁን ደግሞ እንግዲህ ከገበያ በኋላ ድክምክም ከመሰላለኝ እስኪ አንድ ቤት ቁጭ ብያለሁ ኮረፌ መጠጣ ስለፈለኩኝ እሺ ኮረፌውን እና ያልጣ እንዴት አይነት እንደሆነ እስኪ ኮረፌ ልላፍና ደሞ ወደ ገበያ እንድሄድ በሉ የገባችሁ እዚህ ቤት በነገራችን ላይ ኮረፌዋ በጣም ቆንጆ ስለሆነ ብዙ ደንበኛ ይመጣል እስኪ እዚህ ጋር ግን እንትን እማማ ይበው የኔ ያለኝ አዘጋጅቻለሁ ቅጅልኝ አረፋው ምን እንትን ብለሽ ለነና አራፋ ድርግ አርጉልኝ እሺ በቃ ይሄው የማማ ኮረፌ በጣም ነው ደስ የሚለው ሁሉ ጊዜ ቀዳሚ ቀዳሚ ስመጣ አጣጥቼ ነው የምሄደው እስኪ ተመልከቱ እዚች ጋር ሆኝ ሰፈሬልኝ እቺ ያጅላት አንቺ ይኸው እሷም ይኸውሽ አመጣውልሽ ቆንጆ አርገሽ አመቀሽ ደግፈሽ ጣሳውን ልዩ አርጌ አይ እንትን ፈልጌ ነው አይሽ ገዳሞ ይኸውልሽ ሰው ተረባረበ በቃ ቆንጆ ነው ግዙት ዝም ብላችሁ ቆንጆ ምስር ነው ማርያምን ይሄ እምቅ ይሁን እንጂ እምቅ አርጊው እንጂ እኔ ውድ አዎ ቆንጆ አርገሽ ስፈሪ አዎ አታፍሸሪ ብትመርቂሽ አዎ
አሁን 270 ብር እንግዲህ ይሄን ያነፈሩ ክረምት መውጣት ነው በጨው ያረጉ አዎ ቆንጆ አርገሽ ነው ማዘም ትገዛ ይሆናል እሺ ላትበል ቀረብ አርግላት ወደ አሁን ይበቃኝ